እግዚአብሔር በሉስቲ ቸር እንደሆነ ቅማሱት ምን እንደሆነ አልቀመሳችሁም በዘንድሮ ውድነት አልቀመሳችሁትም በረከቱን አልቀመሳችሁትም ረድኤቱን አልቀመሳችሁትም አሁን በእናንተ ደሞዝ ነው የምትኖሩ እናንተ ባላችሁ ገንዘብ ነው በዚህ ኑሮ ውድነት የምትኖሩ ለሽንኩርት እንኳን ይበቃችኋል ደሞዛችሁ ለሽንኩርት ለዘይት ለበርበሬ ለዱቄት ይበቃችኋል አሁን ያዛችሁት ገንዘብ ያስተዳድራችኋል የኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ የምህረት እጁን በዱቄት ቀው በዘይት ቀው በቅቤ ቀው በሁሉም ቀው አው እጁን ሰደደበት ክብር ለመድኃኒዓለም ይሁን አያ በዚህ የእግዚአብሔርን በረከት በዚህ ዘመን ያላወቀ ሰው በእውነት ነፍስ የለው በእውነት እስቲ 10 ሺህ ብር ገንዘብ 10 ሺህ ብር ይዛችሁ ምን ገስታችሁ እንደምትገቡ እዩት እስቲ መላለው ገንዘብ እስቲ ተመልከቱ አሁን እግዚአብሔር በረከቱን በእኛ ላይ አላፈሰሰ ጸጋውን በእኛ ላይ አላፈሰሰ ፊታችሁ እኮ ይመሰክራል አልጠወለገም በርቷል ክብር ለመድኃኒዓለም ይሁን በጦርነት የተከበበ ህዝብ በረሃብ የተከበበ ህዝብ መውጫ መግቢያ ያጣ ህዝብ የተጨነቀ ህዝብ አይመስልም ጸጋውን በሰዎች ላይ አፈሰሰ ክብር ለመድኃኒዓለም ይሁን አዎ እግዚአብሔር ይመስገን በገንዘብ የነው ምን ወረው እንዳይ አለኝ እንዳይ በምን ይኖር 20 30 ሺህ ብር ያለው ሰው በብድር ውስጥ ገብቶ ነው የሚኖር እንዴት ያርከው ድሮ እኮ አስመራ አስመራ 2 ሺህ ብር ጤፍ ተሸጠ ሲባል ጉድ አልተባለም አልተባለም ወይ ነገሩ አሁን 12 ሺህ ብር ጤፍ ሲገባ ዝም ማላችሁ አይደል አዲስ አበባ አሁን 12 ሺህ ብር አይደለ ጤፍ የሚሸጠው እንደው ተቆር ያለው ምናምኑ 11 ሺህ ብር አንድ ኩንታል ቤት 11 ሺህ ብር እሺ አሁን እዙ ስንት ነው ደሞዛችሁ ብላችሁ ግማሹ እኮ 5 ሺህ ብር ነው ደሞዙ 2 ሺህ ብር ያለው አለ 3 ሺህ ብር ውሎ የሚገባ ሰው አለ 3 ሺህ ብር የካህናቶቻችን እንደሞዝ ብጠይቅ አሁን ቤት ክራው ስንት ብር ነው ቤት ተከራይቶ ለሚኖር ቆርቆሮ በቆርቆሮ ሰርተው አፈሩ ላይ 5000 ብር እኮ ነው የሚያከራዩት 7000 ብር ነው የሚያከራዩት ቆርቆሮ በቆርቆሮ አፈር ልሾ ያልተደረገ እሺ ቤት ክራይ ከፍሎ ምግብ ገዝቶ ይኖራል ይኖራል ወገኖች አቤተኛ ጌታ እግዚአብሔር ቸር እንደሆነ ቅመሱት የእግዚአብሔር ቸርነት ቀምሰናል ባካችሁ አመስግኑት እግዚአብሔር ይመስገን የድንግል ማርያም ምልጃና ጸሎት የመድኃኒዓለም ቸርነት ተገልጧል ክብር ለመድኃኒዓለም ይሁን እኛ በገዘባችን አይደለም የምንኖረው እኛ በሸመትነው አይደለም እኛ በተከራየነው ቤት አይደለም የምንኖረው በቃ ተውት እርሱን እርሱት ወገኖች የእግዚአብሔር ቸርነት ከኛ ጋር ነው የድንግል ማርያም አማላጅነት ከኛ ጋር የገብረ መንፈስ ቅዱስ ጸሎትና መልጃ ከኛ ጋር ነው ክብር ለሱ ይሁን አመስግኑት እግዚአብሔር በቃ እኔ የማምነው እንደዚህ ነው የሚሰማኝ እንደዚህ ነው በቃ የሚሰማኝ እንደዚህ በመላው ዓለም ሆናችሁ ደግሞ ይሄንን የምትከታተሉ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአቃቂ ቃልቲ ቀርሳ ፈለገ ብርሃን ቅድስት ልደታ ለማርያምና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንገኛለን ይህ ህንጻ እንደምታዩት በልዩ ሁኔታ እየተጠናቀቀ ነው እንኳን ደስ አላችሁ በድጋሚ አመስግኑት እግዚአብሔርን አሻራችሁን ለማሳረፍ ያቡነ ገብረ መንፈስ ቅዱስ የልደታ ለማርያም ወዳጆች አሻራችሁን በቤተክርስቲያኑ ስም ለማሳረፍ በንግድ ባንክ 1030 51 15 057 እደግመዋለሁ 1030
سلاسا أمسا عند أسرا مست زيرو أمسا سبات كلتا نيو يبانك كتر دغمو أسر شي سلاسا أروازت إن سلسا سدست سلسا سبات أدغمو هلو أسر شي سلاسا أروازت إن سلسا سدست سلسا سبات بلاچو سراو بمتناقق لاي بز بمتايوت سراو بمتناقق لاي لالو ليو بيتا كريستيان زمناوينا طنتاوي تاريخاوي اسرا لالو اهون بزورياو اي كولانو ايتسرا نو دومو تتناقوان بتام دس يلال سلازي ياقماچون ولاچون سراون ياياچو ببانك قطرو بقطتا ببيتا كريستيانو سم بملاو عالم هناچو بتليم بزي سفرا فكرو يالاچو يا ابونا غبره منفس قدوس ملجانا صلوت هايلاچو اقماچو ياسبون او لباچو ياسبون اقماچو يميچلون بزي بانك قطر اندتاستلالفولن በአቡነ ገብረ መንፈስ ቅዱስና በልደታ ለማርያም ስም እንለምናችኋለን ከአባታችን ከጻድቁ ከአቡነ ገብረ መንፈስ ቅዱስ ረድኤቱን በረከቱን ያሳድርብን ሀገራችንን ኢትዮጵያን ሃይማኖታችንን ቅድስት ቤተክርስቲያንን እግዚአብሔር ይጠብቅልን ወጣቶችን በሃይምሮ በጥበብ እግዚአብሔር ያጎልምስልን አባቶችንና እናቶችን በእድሜና በጸጋ እግዚአብሔር ያቆይልን ጻናቶችን ያሳድግልን ዘመኑን የበረከት የደስታ የክብር የሰላም ያድርግልን የታመሙትን እግዚአብሔር ይፈውስልን የሞቱትን ነፍሳቸውን ይማረልን እኛንም ለንስሐ ሕይወት ያብቃን አባታችን ሆይ